ሰላም እንዴት ናችሁ? እንኳን ወደ ኤልሲ ሆም ዲኮር ቻናል በሰላም መጣችሁ። በዚህ ዩቲዩብ ቻናል ላይ የተለያዩ የቤት ጌጣጌጦችን በተወሰነ ገንዘብና ሰዓት እንዴት መስራት እንደምንችል አሳያችኋለሁ። ቪዲዮውን ለማየት ፈቃደኛ ሆናችሁ ስለመጣችሁ አመሰግናለሁ። ዛሬ ይዤላችሁ የመጣሁት መሀል ጠረጴዛ ላይ የሚቀመጥ የአበባ መያዣ ነው። በጣም ቀላል ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። አሁን ወደ አሰራሩ እንሄዳለን። አብራችሁኝ ቆዩ። እዚህ ላይ የምታያቸውን እቃዎች በአብዛኛው የገዛኋቸው ዳለር ትሪ ስቶር ነው። ዳለር ትሪ ስቶር ማታውቁ ካላችሁ ሁሉም እቃዎች በአንዳንድ ዶላር ብቻ ነው የሚሸጡ ማለት ነው። ይህን አበባ ግን የገዛሁት ወልማርት ነው። አጋጣሚ እዛ ሄጄ ስለነበር ወልማርት ገዝቼዋለሁ። ግን ዳለር ትሪም አላቸው፣ እዛም መግዛት ትችላላችሁ። ለዚህ ፕሮጀክት ምን እንደተጠቀምኩ ስማቸውን ማወቅ ከፈለጋችሁ ዲስክሪፕሽኑ ባክስ ላይ ጽፌላችኋለሁ። እዛ ገብታችሁ ማየት ትችላላችሁ። እዚህ ላይ በጣም ይቅርታ አድርጉልኝ። መስታወቶችን ሳጣብቅ ሪከርድ እያደረኩ መስሎኝ ነበር፣ ግን አልነበረም። እንደምታዩት መሀል ላይ ነው ማጣበቂያውን እያደረኩኝ ያያስኳቸው። ውስጡ የበለጠ ውበት እንዲኖረው እኔ ይህን ተጠቅሜያለሁ። እናንተም ደስ ያላችሁን ውስጥ መለጠፍ ትችላላችሁ ወይም መተውም ትችላላችሁ ስለማይታይ።
እቃውን ስታስቀምጡ ማሰር ትችላላችሁ። እኔ ግን ላወጣው ስለምችል ከትንሽ ጊዜ በኋላ አላሰርኩትም። የዛሬው ስራዬ ይህን ይመስላል። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁ ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ አድርጉ። በሚቀጥለው ቪዲዮ እስክንገናኝ ሰላም ያቆየን። ቻው። you.